የአማራ ወጣቶች ማህበር የጠራው ሰልፍ ምናምን ይባላል። አንሰበርም። አቤት አቤት አቤት፣ አንሰበርም። ተሰብረማ አማራ ወገብክን ተሰብረ ነው ቁጭ ያልከው ወረኛ። አንሰበርም። ከዚህ በላይ መሰበራል እንዴ? አንድን ጀነራል እንደ አንድ መንደር ወጠጤ አንገቱን አንቆ ይዞ ሲሄድ ምን አባት ትነቃለክ? የት ነው የተነሳው? ውሸት እኮ ነው የፋኖ ምናምን የሚባለው። አንሰበርም እኮ ብአዴኖች ናቸው። የአማራ ማህበራት የአማራ ወጣቶች ማህበራት ታውቁት እንዴ? እስከው አሻራ ሚዲያ የማን እንደሆነ ታውቃላችሁ? አሻራ ሚዲያ እኮ ሄኖክ የሽጥላ ነው። ሄኖክ የሽጥላ ደግሞ ጉራጌ ነው። አሻራ ሚዲያ ታሰረብን ይላል አማራ። እነሱ እኮ አሻራ ሚዲያ ቁጭ ብለው ብርጋዴር ጀነራል ተፈራ ማሞ እብድ ነው ገለን አስክሬን ጎትተነዋል ያለንን አበር አዳሙን የህይወት ታሪክ እኮ የዘገቡ ናቸው። ቁጭ ብለው ከጫፍ እስከ ጫፍ ዛት ሚንስ ብአዴኖች ናቸው። አሻራ ሚዲያ ስለ አማራ መናገርም አለበት፣ ጎፈንድም ይቀርበታል። 364 ስለ አማራ ያወራል፣ ግን መልሶ አታሟ እያለ ምንድን ነው ያለ? የአማራ ህዝብ ተኩስ አትተኩስ ዝም ብሎ ታንክ ጫነ ይሄዱብን ያለ ዛሬ አይቶ ሀብታሙ ጥሩ አግኝተዋል። ይህን አማራ እንደዚህ እያደረጋችሁ ለብልቡልኝ። እንዲሁን እኮ ያስቀኛል። እኔማ ቀድሜ ስለነቀው መሰለኝ። በጣም ነው በጣም በጣም ነው የሚያሳዝነኝ አማራ፣ በተለይ የአረብ ሀገር እህቶቼ እና ወንድሞች እንደ አሜሪካን እንደ ጥገት ላም አልበው ጨረሷቸው እነዚህ እህቶቻቸው። ኤርሚያስ ተከሰሰ፣ እባካችሁ ጥሩምባ ነፋችሁ። እኔ ወጥቼ ገና ገና ከሳ ሲባል በነጋታ ወጥቼ የለም፣ ይሄ ሁለቱም ብሔራዊ ማንነታቸው ኦሮሞች ናቸው። ኦሮሞ ለኦሮሞ ስትጣላ እኛ ያገባል። ይሄ ደግሞ ፍሪደም ኦፍ ስፒች ነው። ማን ነው ኤርሚያስን የሚያስረው አልኩ። ተቀጣሪ ነው ምናምን ብላችሁ ሰድባችሁ ሄዳችሁ ገንዘባችሁን ተበላችሁ። አሁን የአበበ ገላው ክስ ተዘጋ ተባለ። ድሮስ ልታሰር ነበር። በምን መንገድ? የአሜሪካን ሀገር እኮ ነው። ማን ነው ኤርሚያስን የሚያስረው? ፈዋት ፍሪደም ኦፍ ስፒች ነው ብያለሁ። አም ቴሊንግ ዩ ጋይስ እንዴ ዘ ፈርስት አሜንድመንት የሚባለው ሄዳቸው አንብቡት። የአሜሪካን ህገ መንግስት ማንም ምንም ማድረግ አይቻልም። እስካሁን ቢችሉ ኖሮ እኛን ያቆዩን ነበር። አንገታችን እኮ አንቀው ነበር የሚያሳስሩ። አይቻልማ። ፍሪደም ኦፍ ስፒች ነው። That's why I love America. We love American government. We love American constitution. We love American people and the government. በጣም ነው የሚመቸኝ የአሜሪካን የሚባለው። እንዴት አይነት ፍሪደም ያለው መስል። እኔ እኮ ኢትዮጵያ ሁን በሆነ አሁን ይህን ያህል ኤክሰርሳይዝ ማድረግ አልችልም። ፍሪደም አንገት ግን ቆርጦ ነው የሚወስዱ። This is America, the great America. America great again. ሲሉ ሰሙና እነ ዶክተር ለጤና እጅጉ አማራ ግሬት ግን ብለው የአማራን ባንክ ሙልጭ አድርገው ከኛ ወስደው ሀሳቡን ከኛ ወስደው 7 ቢሊዮን ምን አድርገው 4.5 ቢሊዮን አለ ኦሮሞ ልማት ሰጠ ቁጫው። ዊ ላቭ ዩ ጋይስ። ዶክተር ለጤና ይመች። ይህን ቦዘን ያማራ በለው። ገና ደግሞ ቦይንግ እናቋቁማለን እያላችሁ ነው። ኑለት ጀግኖች፣ ጀግናው ብአዴን አይ ብአዴን አይ ጀግናው ብአዴን እንደው ምን ላድርግ ብአዴን የባህሪ መሪዎችን እዚህ ሀገር ባገኛቸው እሸልማቸው ነበር። አሪፍ አሪፍ ሰዓት እንደዚህ የ4000ና የ5000 ዳላር ሰዓት ነበር እንትን የምሸልማ። ይሄ ደግሞ እንግዲህ ዮኒ ማኛ ዛሬ ሰምተዋል። አረ አይደለም 50 ብር ነው የሚላቸው። ኢንቪክታ ይባላል ይሄ ሰዓት እና 5000 ዶላር ነው ብትለው ያብዳል። ዮኒ ማኛ ዛሬ ታንቆ ነው የሚያድር። እያየው ነው ዛሬ። እኔ ውሸት አልናገርም። ይኸው ዝም ብሎ አለ። ምን ይማዋሩ ወርቆ አይተነው ራሱ ያደረገው ሚን ሰዓት 5000 ዳላር ነው። ምንም ማድረግ አልችልም። በቃ እወዳለሁ ሰዓት አድርጌዋለሁ። አሮን ኬር በጣም ብዙ ሰዓት አለኝ እና ዝም ብላችሁ አትቀደዱ ነው የምላችሁ። የሆን ይዛ ነገ ወጥቶ 40 ደቂቃ በእኔ ነው የሚውል። እንግዲህ ይህን ቪዲዮ እያሳየ ቆርጦ ይሄው በ50 ብር ነው የሚሸጠው ምናምን ነው የሚል። ግን ይሄ 5000 ዳላር ነው። የሚገርማቸው ደግሞ ቄሯን እንዳትልክብኝ። ገና ሮሌክስ የሚባል ሰዓት ለመግዛት እያሰብኩ ነው።
25,000 ዳላር አትጠራጠሩ፣ አደርገዋለሁ። ሮሌክስ በቃ አይከን እኮ ሰው ነኝ እኔ፣ ብራንድ እኮ ነኝ ሰው ነኝ። የመጨረሻ ብራንድ አማራ ነኝ። አይገርማችሁ? ማን አባቱ ነው የሚያደርገው ሮሌክስን እኔ ካላደረኩት? this is nothing 5000 dollar this is really bullshit 25000 ነው የመግዛት ፈልግ። እንደውም ትልቁን 35000 ዶላር አለ፣ እሱ ነው ገጭ እናደርግለት። ምንድን ነው ችግሩ? አማራ ሆነህ የ15 ብር ሰዓት እንዳታደርግ አማራ ወይ ካላረክ አታርገው፣ እጅ ላይ አታድርግ። ሰው ሲያይ ይደብራል። እኔ እንደ ሌሎች እንደሚሆን ገመድ አድርጌ አልመጣም። ምን ይሰራልኛል? ግን ማዕት ገመድ አለኝ እዚህ፣ ምንም አይሰራልኝ። ሪሉ ማለት መንሱር አላረገውም። እንዴት ሊያረገው ይችላል? ሊያረገው አይችልም። ምተዋ በሰባ ብር በኢትዮጵያ ብር 5000 በሰባ ስንት ነው? እኔ ራሱ አባዝቼ አልደርስበት። እስኪ ጻፉልኝ እሱ ጋር በሰባ ብር ምተው። አሁን እኮ 90 ገብቷል እየተባለ ነው። አንድ ዶላር ትናደዳለህ እንዴ? ዙስ ምን ላድርግ እኔ? በቃ እኔ ምንም ማድረግ አልችልም። እኔ ፍሪ ሰው ነኝ። እኔ እንደ እናንተ ምን አገባ ዙስ የምትንጫጫ ስድብ ምን አመጣው? እንደ እኔ አድርገህ መታየት አለብህ። በቃ እኔ የማረገውን ነገር አረጋለሁ ነው የምልህ። ዝም ብዬ የማላረገውን አልዋሽም። ልጎርርብ አይደለም ግን ሀቅ ነው የምነግርህ። አርቲፊሻል የሚያደርጉ ሰዎች እንዳሉ ስላየውን እንድንሆን ይመኛል። አርቲፊሻሎች ና ንግግራቸው አርቲፊሻል። ዛሬ ሙስሊም፣ ነገ ክርስቲያን፣ ነገ ምናምን ኦሮሞ፣ ዛሬ አማራ፣ ነገ አገው፣ ከዚያ በትግሬ፣ እዚያ ኤርትራዊ። 350,000 ነው እየተባለ ነው ነው። እኔ ምን አውቃለሁ? ምታው ከፈለግ እኔ ያላደረግኩት ማን ያድርገው? እኔ ያለበስኩት የ120 ብር ሸሚዝ እኔ ያላደረግኩት ማን ያድርግ? ፓብሊክ ፊገር ነኝ እኮ ጎበዝ። ሞጣ ቀራኒዮ ማለት እኮ አማራ ብቻ መሆኑ አይደለም፣ ኢትዮጵያዊ መሆኑ ብቻ አይደለም። ዲስ ጋይ ዘ ፓብሊክ ፊገር። ይሄ እዚህ ሰው የምታዩት ፓብሊክ ፊገር ነው። በቃ ኢፍ ዩ ቢሊቭ ኦር ናት ሞጣ ቀራኒ ዘ ፓብሊክ ፊገር። ፓብሊክ ፊገር ነው። ምንም ማድረግ አይቻልም። አሁን እኮ ማውረድ አችልም። እኔን በምንም ታምር ሚሊዮን ኢትዮጵያዊ ያውቀኛል። ምንም ላደርግ አልችልም። ፓብሊክ ፊገር ደግሞ ራስክን መጠበቅ አለብህ። ገላህን በየወቅቱ በየሰዓቱ መታጠቃል ትታጠብ አለብህ። ጸዳ ያለ ሸሚዝ ማድረግ፣ ሱሪዎች፣ ጫማዎች፣ ሰዓት ዝም ብለህ አርቲች ምናምን ማድረግ የለብህም። ጸዳ ያለ ሰዓት አድርገህ መንቀሳቀስ አለብህ። እንዴ እኔው እኔ እንደኛ ፓብሊክ ፊገር ለመሆን መሞከር ነው እንጂ እኛን እየወጡ መሳደብ ዋና ጥቅም የለውም። ፓብሊክ ፊገር ለመሆን እውነተኛ መሆን ያስፈልጋል። መዋሸት የለብህም። ሀቀኛ መሆን አለብህ። ዛሬ ክርስቲያን ነገ ሙስሊም መሆን የለብህም። ዛሬ አገው ነገ አማራ ነኝ ማለት አይቻልም። ዛሬ ጋላ ብሎ ቦቲ ብሎ ተሳድቦ ዛሬ ደግሞ ኦሮሞ ጥሩ ነው ማለት አይቻልም። ፓብሊክ ፊገር ለመሆን እንደኔ መስራት ነው አክቲቪስቶች የምትባሉ። እኔ ፓብሊክ ፊገር ነኝ፣ የምታገለውም ለአማራነት ነው። ኦሮሞ ለኦሮሞነት እንደሚታገል በቅድሚያ እኔ አማራነት የልታገልለት ነው። ስለዚህ የአማራ ወጣቶች ማህበር የጠራው ሰልፍ ምንድን ነው የተባለው? አንደኛ ብአዴን አልፈቀድኩም ይላል፣ እነሱ ደግሞ ጠርተናል ይላሉ። በመጀመሪያ ደረጃ የአማራ ማህበራት የብአዴን አባላት ናቸው። ማህበሩ የብአዴን ነው። ብአዴን ጠርቶ አማራን ለማስተኛት እኮ ነው በቪዲዮ ቀርጸው ሊያስጨፈጭፏቸው። አንደኛ የጠሩት ሰልፍ ሰላማዊ ነው። ሰላማዊ ሰልፍ ብለህ እንዴት መንግስትን ትቃወማለህ? ሃይላንድን እንደዚህ እየጠጣህ አያ አያ በለው ጎንደሬ ነኝ በለው፣ አያ አያ በለው ጎጃሜ ነኝ በለው፣ አያ አያ በለው አማራነት ያሸንፋል በለው አማራነን እያልክ ዘምረ ውሃውን ሲጠማው እያለ ይህን የጉራጌና የኦሮሞ ሱቅ አጣርቶ ይገባላል ወደ ቤት። አብይ አህመድ ደግሞ ብቅ ይልልና መደበኛ ጉባኤያችን እንግዲህ ፓርላማውን ከመጀመር በፊት አንዳንድ ነገር ማለት እፈልጋለሁ። እኛ እኮ እናውቃቸዋለን። ይቺ እኛም ሞክረናት ነበር ድሮ። ይቺ እየወጡ እያያበለው ምናምን መንግስትን ማስፈራራት ይልና ይገባል። የመንግስትን ተቋማት ካላፈራረስከው
ብአዴንን ካላፈራረስከው አብይ አህመድ ቂጡ እስከሚያለው ካላሯሯጥከው ምን ልትሰራ ትወጣለህ ነው የምልህ። ሰላማዊ ሰልፍ ከናጠራሩ ሲያስጠላ ሰልፍ ተብሎ ሰላማዊ አለ እንዴ ጎበዝ? ልትቃወም ወጣህ ሰላማዊ እንዴት ነው የሚሆነው? ተቃውሞ ሰልፍ ነው መጀመሪያ መጠራት ያለበት።